መንፈስ ከመጣ በቃ እግዚአብሔር አለ። ሃሌሉያ ሃሌሉያ። ሁሉን የሚችል የሞተን የሚያስነሳ መንፈሱ ይችላል። መንፈሱ ይችላል። እልልታ ለጌታ። ሃሌሉያ ኢየሱስ ጌታ ነው። ያጨበጨብን እልል እያለን ከዚህ በላይ ያን ደራሽዋ የጥፋት ማበል እሱ ባይደርስልኝ ሞቼ ነበር ያኔ። ብጮሃይ ወጣለኝ ልክ እንዳበደሰው የማደርገው ሁሉ ምሰጠው አነሰው። እንደገና ዘመረኝ ሲጠበቅ አዘኔ። እንደገና እድሜ ሰጠኝ ሲጠበቅ መርዶኝ። እንደገና ላይመለስ ድቅድቁ ነሪቲ እንደገና በብረቱ ምር ሆኖ አልገሬ።
ተሸክሞ እሱ ከሌለበት ከመክራቸው መሃል ልቤ ላነፍቶ አራነት ይሰጋል እነቴ ሊያስቆሙ ይሰበሰባሉ በአንድ መንገድ መጥተው በሰባት አቅጣጫ ይበት የለበትም በመክራቸው መሃል የለበትም ይቁም ይብቃው ሲባል ሰባሉ ባንድ መንገድ መጥተው በሰባው ይበታተነ የለበትም የለበትም ይቁም ይብቃው ሲበት ሲያሰሩ ባንቺ ላይ አልወሰነም የለበትም
አጠገብ ያለውን ሰው ጨብጥና እግዚአብሔር በሌለበት ጉዳይ በለው። እግዚአብሔር ባልተስማማበት ጉዳይ ልብ አይናወጥ። ሃሌሉያ። የለበትም በመክራች የለበትም ትቆም ትሙት ሲባል ሲያሰሩ ባንቺ ላይ አልተስማማም ሰማይ በምክራቸው መሃል ይቁም ይብቃው ሲባል ሲያሰሩ ባንተ ላይ አልፈረመም ሰማይ እኔ እንጂ በቃ አልኩት አበቃ ያልኩት አቃተኝ ያልኩት ደክሞኛል ያልኩት ያልኩት ጊዜው አልፏል ያልኩት ኢየሱስ ነው ለኔ መጣልኝ ወዴ ኢየሱስ ነው ቀጥ ያለኝ ኢየሱስ ነው ሂጂ ያለኝ ኢየሱስ ነው ውረሽ ያለኝ አንተ ጠርቶ የሚያሳፍር ጌታ አይደለም። ጠርቶ መንገድ ላይ ትቶ የሚሄድ ጌታ አይደለም። አበቃ ያልኩት አቃተኝ ያልኩት በጀት የለም ያልኩት እንዴት ይሆናል ያልኩት ኢየሱስ ነው ቀጥ ያለኝ ኢየሱስ ነው ዘመኑ ያንተ ነው አለኝ ኢየሱስ ነው ወረሽ ያለኝ አንተ ምድር የሚያወራው ሌላ ነው ሰማይ የሚናገረው ሌላ ነው። አበቃ ያልኩት እኔ አቃተኝ ያልኩት አትሞል ያልኩት ጨልሟል ያልኩት ኢየሱስ ነው ለኔ መጣል ወዴ ኢየሱስ ነው። አቤት የኔ ጌታ እንዴት ማጽናናት እንደሚችል ያውቅበታል። እንዴት እንደሚደርስ ያውቅበታል። ሃሌሉያ። አንተ ጭብጨባ ለጌታ ክብር ይሁንለት።